ጤና ይስጥልኝ ተመልካቾቻችን እንኳን ወደ ሶስተኛው የቪዲዮ ትሬኒንግ ፕሮግራም በሰላም መጣችሁ። አሁን ደግሞ የምናየው ቅድም HTML ዩዘር ኢንተርፌስ በHTML ዩዘር ኢንተርፌሳችንን ዲዛይን አድርገናል። ይሄን በCSS ስታይል አፕላይ ማድረግ ላይ ነው የምናየው። ስለዚህ ስለ CSS እናውራ። ሶስት አይነት አፕላይ የምናደርግባቸው ሶስት አይነት መንገዶች አሉ። የመጀመሪያው ኢንተርናል፣ ከዛ ኤክስተርናል፣ ከዛ ኢንላይን የምንለው ነው። እያንዳንዱን ምን ማለት እንደሆነ በዚህ ኤክስፐሪመንት የምናየው ይሆናል። አብራችሁን ቆዩ። ኦኬ አሁን ፕሮግራሙን ልክፈተው። የመጀመሪያ ኢንተርናል CSS እናያለን። ኢንተርናል CSS የምንለው በኖርማል HTML ዶክመንቱ ውስጥ አብሮ የሚጻፍ ነው፣ አብሮ ኢንክሉድ የሚደረግ ነው። ሄድ ሴክሽን ላይ ነው የምንጨምረው። ይሄን ኢንተርናል CSS ሄድ ሴክሽን ላይ ነው የምንጨምረው። ስለዚህ እዚህ ጋር ስንጨምር ስታይል ብለን እንጀምራለን። እዚህ ጋር ሄድ ሴክሽን ውስጥ ስታይል ብለን እንደዚህ ዲክሌር ካደረግን ኢንተርናል CSS እንለዋለን። ስለዚህ እዚሁ ኢንተርናል CSS ላይ በተለያዩ ሴሌክተሮች ፎርማቲንግ አፕላይ ማድረግ እንችላለን። ሶስት አይነት ሴሌክተሮችን መጠቀም እንችላለን። የመጀመሪያው HTML ሴሌክተር ነው የሚባለው። ቀጥሎ ክላስ ሴሌክተር፣ ቀጥሎ ID ሴሌክተር አሉ። እነዚህ አማራጮች ናቸው። የመጀመሪያውና ሲምፕሉ HTML ሴሌክተር ነው። HTML ሴሌክተር የምንለው HTML ኤሌመንትስ በመጠቀም ለምሳሌ ሄዲንግስ፣ ፓራግራፍስ፣ ፎንትስ ቴብል እነዚህ አይነት ኤሌመንቶችን በመጠቀም በቀጥታ የHTML ኤሌመንቶች ላይ ኮንቴንታቸውን ፎርማት ወይም ስታይል ማድረግ ቴክኒክ ነው። ሁለተኛው ክላስ ሴሌክተር ነው። ክላስ ሴሌክተር ስንል ማንኛውንም ክላስ ኔም እንሰጠዋለን። ያችን ክላስ ኔም የሆነ HTML ቦታ ሂደን ኤሌመንት ክሬት ስናደርግ ያችን ክላስ ኮል ማድረግ ነው። ID እና ክላስ ተመሳሳይ ነው። ጀስት ሲንታክሱ ብቻ ነው ያጠቃቀማችን ሲንታክስ ነው የሚለየው እንጂ ኦልሞስት ፐርፐዙ ተመሳሳይ ነው። ስለዚህ መጀመሪያ በHTML ሴሌክተር እናያለን። ስለዚህ አፕላይ ማድረግ የፈለግነው ለዚህ ሄዲንግ ነው። መጀመሪያ ክሊን ሰርቨር ዌብ አርኪቴክቸር የሚለውን ርዕስ ወይም ደግሞ ሄዲንግ ኢንፎርሜሽን በቀጥታ ይህን ስታይል እናድርገው። አትሊስት 4 ወይም 5 ስታይሎችን እንጨምርለት። የመጀመሪያው ፎር ኤግዛምፕል ባክግራውንድ ከለር፣ ዜን ቴክስት ከለር፣ ዜን ቴክስት ሳይዝ፣ ዜን ፎንት ፋሚሊ እና አላይመንት እነዚህን ስታይሎች እንጨምርለት ፎር ኤግዛምፕል። ስለዚህ ያን ለመጨመር በHTML ሴሌክተር ስንጠቀም ምን ማለት ነው? ይሄ ዶክመንት ይሄ ፓርት ክሬት የተደረገበት ኤሌመንት ምንድነው የሚለውን ጥያቄ ነው መጀመሪያ ምን መልሰው። ክሬት ያደረግነው በH1 ነው። ሶርሱን ማየት እንችላለን። እዚህ ጋር ኢንስፔክት እንበለው። እዚህ ጋር እንደምናየው H1 ክሊን ሰርቨር ዌብ አርኪቴክቸር ነው የሚለው። ስለዚህ በH1 ነው ቢልድ የተደረገው። ስለዚህ እንደ ሴሌክተር የምጠቀሙ እዚህ ጋር H1 ነው ማለት ነው። H1 ልና opening brace and closing brace. Inside this opening and closing brace we put or we write property value pairs of the HTML the CSS style ማለት ነው። ስለዚህ font family for example font family ለምሳሌ ኢንተርን በለው እስኪ ለምሳሌ ኤሪያል በለው። አሁን ምን ነበረ? ክሊን ሰርቨር ዌብ አርኪቴክቸር ኤሪያል አይደለም። አሁን ኤሪያል አድርጌዋለሁ። እስኪ ቼክ ላድርገው። ሪፍሬሽ አድርጉ። ሲምፕሊ ኤሪያል አድርጌዋለሁ እንደዚህ። ሌላ እንደገና ባክግራውንድ ከለር ይሄ ማለት ነው። ከነዚህ አንዱን ከለር ልጠቀም። ፎር ኤግዛምፕል ይሄን ተጠቀምኩ። ከለር ቴክስት ወይም ደግሞ ፎንት ከለር ማለት ነው። ከለር ዋይት ልበለው። ዋይት ነው። ባክግራውንድ ከለር ካለው ቴክስት ከለር ዋይት ቢሆን ይመረጣል፣ በደንብ እንዲነበብ ማለት ነው። ሌላ ፎንት ስታይል ፎር ኤግዛምፕል ፎንት ስታይል ይሄ ማለት ነው። ኢንሄሪት ኢታሊክ ኖርማል ኦብሊክ ሚሉና አማራጮች አሉ። ኢታሊክ ልበለው ፎር ኤግዛምፕል
and font size for example 30 or 35 px 30 px pixels ልበለው እንደዚሁ ማለት ነው። ሌላው ምንድን ነበር? align text align center አለ end አለ justify left match parent right start የሚል ነገር አለ። center ልበለው for example ሴቭ አድርጌዋለሁ። እዚህ ጋር ልምጣና ሪፍሬሽ ልበለው። ኦኬ ያው እንደምታዩት ይሆናል። ኢታሊሳይዝ ነው። ሳይዙን ይመስላል። ባክግራውንዱ ይሄ ነው። ዋይት ቴክስት ከለር አለው። በዚህ መልኩ እንትን ማለት እንችላለን። ስለዚህ ስኪል ጨምርበት 35 px for example ያው ኦኬ ቀጥሎ ሌሎቹን for example components ሚለውን እንደገና በh2 እንትን ልበለው። እዚህ ጋር ራይት ክሊክ ብላችሁ ኢንስፔክት አድርጋችሁ እዩት። እዚህ ጋር h2 ነው የሚለው እዚህ ጋር component። ስለዚህ በh2 ሴሌክተር ደግሞ ይችን ላስተካክላል። ስለዚህ another ሴሌክተር እዚህ ጋር ክሬት አደርጋለሁ h2 font size ለምሳሌ 25 px text color ወይም ደግሞ simply color ለምሳሌ a color ይሁን። እንደገና font family ሄልቬቲካ ይሄን ላድርገው። ለምሳሌ ሞር ሪኮመንድ የሚደረግ የዌብ ፎንት ነው። ይሄ ይብቃን። እስኪ እዚህ ጋር አንድ ለውጥ ማየት ትችላላችሁ። እዚህ ጋር የምታዩት h1 ከተባለ HTML ኤሌመንቱ ውስጥ ያሉ h1 በሙሉ በዚህ ፎርማት ይደረጋሉ። መለየት አንችልም ማለት ነው። h2 የሚባል ካለ በዚህ ፎርማት ይደረጋሉ ማለት ነው። እዚህ ጋር ነው። ስለዚህ እስኪ ሪፍሬሽ ላድርገው። እዚህ ጋር ሁለቱም ነው ባንዴ ፎርማት የተደረጉት። አያችሁት? ሁለቱም ምክንያቱም h2 ስለሆኑ ማለት ነው። ነገር ግን አንዱን h3 ላድርገው እስኪ for example እዚህ ጋር customer information የሚለውን h3 ባደርገው እዚህ ጋር ለውጡን እንደዚህ ታያላችሁ ማለት ነው። ስለዚህ እነዚህ HTML ሴሌክተር የሚባሉት ምንድነው? እዚህ ጋር እንደምናየው h1 በዚህ ፎርማት ሳደርገው every document content inside the HTML that is created with h1 element will be styled on like this ማለት ነው። እንደዚህ ባለ ስታይል ይደረጋሉ። h2 የሚባል ካለም ልክ በዚህ ስታይል ይደረጋል። ኤክሴፕት ማድረግ አንችልም ማለት ነው። በዚህ መልኩ ኤክሴፕት ማድረግ አንችልም። ስለዚህ የዚህ አማራጭ ክላስና አይዲ እንጠቀማለን። በአብዛኛው የተለመደው ክላስ መጠቀም ነው። እስቲ ክላስ ደግሞ በመጠቀም ሌሎችን እናስተካክላቸው። ለምሳሌ ይሄን ክላስ በመጠቀም እናስተካክለው። ምን ማለት ነው? ክላስስ ከዚህ የተለየ የሚያደርገው ምንድነው? ኦኬ ሌትስ ጎ አሄድ። እዚህ ጋር ስንመጣ ለምሳሌ ዶት አርጉና ማይ ስታይል በሉት። ማይ ስታይል እንበለውና እዚህ ጋር የራሳችንን ስታይልን ጨምር። ለምሳሌ ፎንት ሳይዝ 20 px እዚህ ጋር እንደገና ከለር white እንደገና background color እንደዚህ for example የሆነ ሌላ ከለር ላድርገው። ለምሳሌ ይሄን ላድርግ background color and style
ፎንት ስታይል እዚህ ጋር ይመጣል። ኢትሊክ ወይም ኖርማል ወይም ኦብሊክ ኢትሊክ ላድርገው እንደዚህ። እሺ አሁን ይሄን ጨመርኩኝ። እዚህ ጋር ከለሩም እንደሚያሳየው ይሄን ስታይል አልተጠቀምኩበትም ማለት ነው። ስለዚህ እዚህ ጋር ሪፍሬሽ ባድርገው ምንም ለውጥ አታዩም። ስለዚህ ይሄ ነገር አፕላይ የሚደረገው በሆነ HTML ኤሌመንት ውስጥ ሆኜ ክሬት ሳደርግ ኮል ካደረግኩት ነው። ፎር ኤግዛምፕል ይችን ሊስት ስታይል ላድርጋት። ስለዚህ ሊስቱን ስታይል ለማድረግ እዚህ ጋር ልምጣና ኦኤል የሚለው ጋር ኦኤል ታይፕ ኤ ይላል። እዚህ ጋር ክላስ ብዬ ልጨምራት። ክላስ ኢኳልስ ማይ ስታይል። ኦልሬዲ ማይ ስታይል የሚባል ክላስ ክሬት ስላደረግኩ እዚህ ጋር ኦልሬዲ ኮል ማድረግ ይችላል፣ ራሱ ሚሞራይዝ ማድረግ ይችላል ማለት ነው። እስኪ ሪፍሬሽ ላድርገው። እንደዚህ ይሆናል ማለት ነው። ኦኬ ፋይን። ክላስ ከኤችቲኤምኤል ሴሌክተር የተለየ የሚያደርገው ወይም የተሻለ የሚያደርገው አድቫንቴጁ ምንድነው? የትኛውም ኤችቲኤምኤል ኤሌመንት ላይ በጀስት ክላሱን ኮል በማድረግ የትኛውም ቦታ በተለያዩ ቦታዎች ኮል ማድረግና መጠቀም ወይም ስታይል ማድረግ እንችላለን። ስለዚህ ለምሳሌ እዚህ ጋር ሊስቱ ላይ ተጠቅመናል። ፎርሙላይም ልንጠቀም እንችላለን፣ ኦር ሌላ ቦታ ልንጠቀም እንችላለን። እዚህ ጋር ፎር ኤግዛምፕል እዚህ ጋር መጠቀም እንችላለን። እዚህ ጋር ስለዚህ እዚህ ጋር ልድገመው። እስኪ እዚህ ጋር ልድገመው። ፎርሙን ክሬት ሳደርግ ፎር ኤግዛምፕል ክላስ ማይ ስታይል አልኩት። እስኪ እዚህ ጋር እንደዚህ ይመጣል ማለት ነው። የትኛውም ቦታ ስፔሲፊካሊ እዚች ዩዘር ኔም የምትለው ፎርም ላይ ኢቭን አፕላይ ማድረግ ይችላል። ዩዘር ኔም ለምትለው እስኪ ኮል አድርጋት። ዩዘር ኔም ኢንፑት ታይፕ ቴክስት እንደዚህ ክላስ ልበለውና ማይ ስታይል ልበለው። ምን ይሆናል? ሌትስ ጎ ሌትስ ሲ ኢት። ይሄው እንደዚህ ይመጣል። ስለዚህ ኤቭሪቲንግ እንትን ማለት እችላለሁ ማለት ነው። ኤቭሪቲንግ ፎርማት ማድረግ እችላለሁ። እሺ አሁን ደግሞ ፎርሙን የራሱ ሌላ ክላስ ክሬት እናደርግና ፎርሙን ወይም ፎርም ኤሌመንቶችን ኢንፑት ኤሌመንቶችን ስታይል እናደርጋቸው። እዚህ ጋር በክላስ ነው ያደረግነው። አሁን ደግሞ እስኪ በአይዲ እናደርገው። አይዲ ክሬት ስናደርግ ጀስት ምንድነው የምናደርገው? ሃሽታግ እንላለን። ኔም ወይም ደግሞ አይዲ ኔም ወይም ደግሞ የስታይል አይዲ ኔም እንሰጠዋለን። whatever it is የፈለግነውን ስም መስጠት እንችላለን። ለምሳሌ ምን ልበለው? ኢንፑት ስታይል ወይም ደግሞ ኢንፑት ስታይል ወይም ደግሞ እንደዚህ ስታይል እንደዚህ ማለት እንችላለን። እንደዚህ ኢንፑት ስታይል ብዬ አይዲ ሰጠሁት ማለት ነው። እዚህ ጋር ኢንፑት ታይፖችን ቴክስት ቦክሱን፣ ዴቱን፣ ምንድነው በተኑን ኤቭሪቲንግ ነው ፎርማት ማድረገው። ስለዚህ ባክግራውንድ ልጨምርለት። ፎር ኤግዛምፕል ፎር ባክግራውንድ ከለር ለምሳሌ እንደዚህ ላርገው። ከለር ዋይት ላርገው። ኤንድ ሳይዝ ፎንት ሳይዝ ማለት ነው። ለምሳሌ 16 ወይም ደግሞ 20 ላርገው። እስቲ 20 px and ነበር የቀለኝ ፎንት ፋሚሊ ኤሪያል ፎንት ምንድነው የሚባለው? ስታይል ነው ደግሞ። ኦኬ ተውኩት በቃ። ቦልድ ለማድረግ ምንድን ነበር?
weight ኦኬ weight font weight ለምሳሌ bold እንበለው ኦኬ ይሄን ሁሉ ፎርም እንትኑ ላይ እንጠቀመው እዚህ ጋር እንምጣና ለምሳሌ ፉል ኔም የሚለው ላይ input type text placeholder this and class this ልበለው for example id ማለት ነው id equals to input style ይላል class ስለውስ ክላስ ካልኩት ደግሞ my style የሚለው ነው የሚመጣው ማለት ነው ራሱ አንደርስታንድ ያደርገዋል በአይዲ ነው አንደርስታንድ ሁለቱም አሁን ይሄን በአይዲ ነው የተጠቀምኩት ይሄኛውን ደግሞ በክላስ ነው የተጠቀምኩት input style ማለት እስኪ አንዷን ብቻ እንደዚህ አድርጌታለሁ ምን ይመስላል ይሄን ይመስላል እንግዲህ የፎርሙን ክላስ አትሪቢዩት ወይም የፎርሙን ክላስ አትሪቢዩት ሪሙቭ ላድርገውና እንትኑ ብቻ እዚህ ጋር የኤሌመንቶቹን ብቻ ላድርገው እስኪ ሞር ግልጽ እንዲሆን ማለት ነው እንደዚህ ማለት ነው ትንሽ ግን ያው የፎርም ዲዛይን ፕሪንሲፕል አይከተልም አክቹአሊ ትንሽ እንትን ይላል ቦርደሩን ሳይዙን ምናምን እንትን ማለት እንችላለን እስኪ እዚህ ጋር 35 ልበለው ይሄው እንደዚህ አደረግነው ነገር ግን እነዚህን ልተወውና ለምሳሌ ቆይ እዚህ ጋር ቴክስት input styles ወይም ስታይል በለውና ለቴክስቶቹ ለብቻው ለበተኖቹ ለብቻ ላስቀምጥላቸው ማለት ነው ስለዚህ ባክግራውንድ አይኖርም for example የቴክስቱ ባክግራውንድ አይኖር አድርጋለሁ ነገር ግን ሳይዝ ለምሳሌ 35 px and weight font weight bold አደርጋለሁ and style font style italic or normal or oblique ላድርገው እስኪ ሌላው ኖርማል ይሁን it's okay ኖርማል ከለር ልጨምርለት ከለር ስንጽፍ በራሱ ከለር እንዲጽፍ for example እንደዚህ ላድርገው ስለዚህ ምን ማድረግ ፈለጉኝ ይሄን ለበተኖቹ ላድርገው ይሄ ደግሞ ለኖርማል ቴክስት ቦክሶቹ ላድርገው ማለት ነው ኦኬ ስለዚህ ሁለት ክላሶች አሉ እዚህ ጋር የመጀመሪያው input style አይደለም የቴክስት ቦክስ ነው ስለዚህ id equals input style text input style የሚለውን እንጠቀም ማለት ነው እዚህ ጋር ኢሜይልም ስመጣ id equals text input style and sim smeta id equals text input style እስኪላቸው እንደዚህ መጣል ማለት ነው ሌሎችንም id equals text input style and age id text input style ሌሎቹ ኦኬ እዚህ ጋር ምን ይፈጠራል ጨምርበት id text input style ኦኬ ሬዲዮ በተኖችን በቃ ያላሉን ተማረጋል ተቻለ እሺ እንልተው ኦኬ እሺ ለሴሌክሽን ቦክሶቹ እዚህ ጋር ሴሌክሽን ቦክስ id text input style እሺ ይሄን ይመስላል ለምሳሌ እዚህም ስንጽፍ እንዲህ ነው የሚጽፈው ይሄም እንደዚህ ይጽፋል ማለት ነው ዴትም አሁንም እዚህ ጋር እንምጣ id text input style በቃ ይሄ ማለት ነው ለምሳሌ በዚህ መልኩ እንትን ማለት እንችላለን ሬጂስተር እና ክሊር ፎርም የሚሉትን ለበተኑ በዛጋ ኢንፑት ስታይል ወይም ደግሞ እዚህ ጋር ምንድነው ያልኩት ማይ ስታይል ነው ኢንፑት ስታይል ለሚለው አድርገው
ወይም ደግሞ እዚህ ጋር አሁን በተን ስታይል ብንላቸው በተን ስታይል ብንላቸው ለበተኖቹ ብቻ ይሆናል ማለት ነው። ሶ እዚህ ጋር ልምጣና በተኑ ክሊክ ስናደርግ id equals to button style እለዋለሁ። እዚህ መጣና id equals to button style እንደዚህ መጣን ማለት ነው። እስኪ እንየው። ይሄው በዚህ መልኩ ፎርማት ማድረግ እንችላለን ማለት ነው። ኢንተርናል CSS ይሄን ይመስል ነበር። እስቲ ወደ ኤክስተርናል CSS ምን ማለት ነው? ኤክስተርናል CSS እናርገው። ኤክስተርናል ስናደርገው ምን ማለት ነው? ኤክስተርናል የሆነ ፋይል CSS ፋይል ይኖረናል። ዜን ያን CSS ፋይል እዚህ ጋር ሪፈረንስ እናደርገዋለን ማለት ነው። ስለዚህ በቀላሉ ምንድነው የሚኖረን? እዚህ ጋር ምንም ነገር አይኖረንም፣ ሪፈረንስ ሊንክ ብቻ ነው የሚኖረን። ይህን ፋይል ግን as external CSS ፋይል ክሬት እናደርገዋለን ማለት ነው። ስለዚህ እዚህ ጋር መጀመሪያ ወደ እንትናችን እንሂድ። ፕሮጀክቱን ቪው ላድርገው። እዚህ ጋር CSS ፋይል ክሬት ላድርግ። ራይት ክሊክ አድርጉ። ዜን ስታይል ሺት ዜን እዚህ ጋር ፎር ኤግዛምፕል demo1.css ፋይል ነው የሚለው። ጀስት CSS ፋይል ስለሆነ demo1 ብቻ እንበለው። እንደዚህ ክሬት ያደርግልናል። ስለዚህ እዚህ ጋር ልምጣና ምን ላድርገው? የዚህ demo1.html ሚለው ላይ ያሉትን ፋይሎች ወይም ደግሞ html CSS ፋይሎችን በሙሉ ከት አድርጌ ላምጣቸው። እስከዚህ ድረስ ያለው ነው ከት አድርጓቸው። ይሄኛው አያስፈልግም፣ እንደዚህ ያጠፋለሁ። በነበረው ስታይል ቀጠለ ማለት ነው። እዚህ ጋር አያስፈልግም፣ ይሄ ነው። ስለዚህ እዚህ ጋር መጣና እዚሁ እንደ CSS ፋይሉን እዚሁ ክሬት አደርገዋለሁ ማለት ነው። በዚህ መልኩ CSS ፋይሉን ክሬት ታደርጉ እዚህ ጋር just selectors and property values ነው። selectors and property values ነው። እንደዚሁ ይቀጥላል ማለት ነው። ሴቭ የተደረገው demo1.css ነው። CSS ፋይሉ የሚታወቀው .css ብለን ፋይል ስላደረግን ወይም ሴቭ ስላደረግን ነው። ስለዚህ እዚህ ጋር እንመጣና HTML ላይ እንመጣና ይህን ፋይል እዚህ ጋር ሪፈረንስ ማድረግ ነው። ይችን demo1 CSS ምትለዋን እዚህ ጋር ሆነን ሪፈረንስ ማድረግ ማለት ነው። ኦኬ። ስለዚህ እዚህ ጋር እንመጣና ሄድ ሴክሽን ውስጥ ነው አሁንም ኮል የምናደርገው ሊንክ ይባላል። ዜን ሪል ኢኳልስ ሊንክ ሪል ኢኳልስ ስታይል ሺት እንላለን። ታይፕ ኢኳልስ ቴክስት CSS ዜን href ኢኳልስ ብለን ያመጣልናል እዚህ ጋር አማራጮችን። በተመሳሳይ ዳይሬክተሪ ውስጥ ስለሆነ ሲምፕሊ ስሙን እስከ ፋይል ኤክስቴንሽኑ አድርገን መጻፍ ነው። የተለያየ ሌላ ቦታ ከሆነ CSS ፋይሉ ያን ኤግዛክት ዴስቲኔሽን አድሬስ መጻፍ መቻል አለብን ማለት ነው። demo1.css አሁን ኦልሬዲ ኢንክሉድ አድርገውት ማለት ነው። ስለዚህ በዚህ መልኩ ኢንክሉድ ማድረግ ይችላል ነው። ሊንክ ሪል ኢኳል ስታይል ሺት and type equal this ይሄ ሳይኖር ነው መጀመሪያ። ይሄ ሳይኖር ኦልሬዲ ሪሙቭ ተደርጓል። ምንም አይነት የCSS ሊንክ የለውም ወይም ደግሞ ኢንተርናል CSS አልተቀመጠለትም። ስለዚህ ኢቭን እነዚህ ነገሮች አይታወቁም ማለት ነው። አንደርስታንድ አይደረጉም። let's go ahead እዚህ ጋር እስኪ እንትን ልበለው እንደነበረው ተመልሷል። ምንም አይነት ስታይል የለው። ስለዚህ እዚህ ጋር ልምጣና አድ ላድርግበት ስታይል ማለት ነው። እንመለስ እዚህ ጋር። ስለዚህ እዚህ ጋር ይችን እንጨምራት ማለት ነው። አሁን እንደገና ሪፍሬሽ እናድርገው። ይሄው እንደተለመደው በፊት እንዳስቀምጥ ነው እንደዚህ ይሆናል ማለት ነው። ይሄ ኤክስተርናሊ ስናስቀምጥ ነው። የትኛው ነው የተሻለ የሚሆነው? ኢንተርናል ነው ወይ ኤክስተርናል መጠቀም ነው የተሻለ ነው የሚሆነው? ከዚህ ማየት እንደምትችሉት ኢንተርናል CSS ከሆነ ሁሉም
HTML ፋይሎች ላይ ራሱን ፋይሉን አድ ማድረግ ይጠበቅባቸዋል ማለት ነው ያንዳንዱ ስለዚህ ያ ድግግሞሽን ያመጣል እና ፋይል ሳይዙን ይጨምረዋል ፐርፎርማንሱን ይቀንሰዋል እና ደግሞ አድካሚ ስራ ይሆናል ስለዚህ ብዙ ጊዜ ኢንተርናል CSS አይመከርም ስፔሲፊካሊ ለአንድ ወይም ለሁለት ፔጆች ካልሆነ በቀር ስለዚህ የሚመከረው ምንድነው ኤክስተርናል ሲሆን የተሻለ ይሆናል ኤክስተርናል ሲሆን አንድ CSS ፋይል አለን ያን CSS ፋይል ብዙ ፔጆች ላይ ባንድ ላይን ኦፍ ኮድ ሊንክ ያደረግን ወይም ሬፈረንስ ያደረግን መጠቀም እንድንችል ያስችለናል ስለዚህ አንደኛ ፔጃችን ኮንሲስተንት የሆነ ሉክ ኤንድ ፊል እይታ ይኖረዋል ተመሳሳይ ኮንሲስተንት የሆነ ዩዘር ኢንተርፌስ ስታንዳርዳይዝድ ዩዘር ኢንተርፌስ ይኖረዋል ስለዚህ እንትናችሁ ብራንዳችሁን የሚገልጽ እይታ ይኖረዋል ማለት ነው ዌብሳይታችሁ ብራንዳችሁን የሚገልጽ እይታ ተመሳሳይ ከለር ወይም ሪሌትድ የሆነ ከለር እንትኑን የጠበቀ ኮንሲስተንሲውን የጠበቀ coloring or any appearance ይኖረዋል ማለት ነው ሌላው አድቫንቴጁ ምንድነው just external ፋይሎችን ለምሳሌ ከኦንላይን ሌሎች ሰዎች የሰሯቸውን CSS ፋይሎችን ሊንክ አድርጋችሁ መጠቀም ትችላላችሁ ዳውንሎድ አድርጋችሁ ወደ ፕሮጀክታችሁ ጨምራችሁ as external CSS ፋይል መጠቀም ትችላላችሁ ብዙ አድቫንቴጅ አለው ማለት ነው ስለዚህ ኤክስተርናል መጠቀም የተሻለ ይሆናል ኤክስተርናል አየን what about inline ምንለው ምን ማለት ነው external internal አይተናል inline ማለት ምንድነው rarely ነው የምንጠቀመው specifically ለአንድ HTML ኤሌመንት ስታይል አፕላይ ማድረግ ስንፈልግ inline CSS እንጠቀማለን for example እዚህ ጋር ስታይል የተደረጉ ኤሌመንቶች እንፈልግ ለምሳሌ እነዚህ full name email user name የሚሉትን ነገሮች ስታይል አድርጋችሁ ስታይል አልተደረጉም so እዚህ ጋር እንመጣና inline የሚባለው እዛው ኤሌመንቱ ውስጥ ወይም ደግሞ ታጉ ውስጥ እንትን መጨመር ነው ስታይል መጨመር ነው for example እዚህ ጋር full name የሚለው ላይ ልጨምርለት ሌብል ይላል ለምሳሌ ሌብል ስታይል ብለን ነው የምንጀምረው ስታይል ውስጥ ፕሮፐርቲ ቫልዩ ኮሌክሽንስ ይኖሩናል ለምሳሌ እዚህ ጋር ፎንት ሳይዝ 20 px እንደዚህ ይኖራል እንጨምራለን ከለር ለምሳሌ ምን ላድርገው ደስ ሚል ከለር አምጡልኝ እስኪ ይሄን ላድርገው actually እንትን ከለር አይመከርም ብዙ እስኪ ሌላ ከለር ይችን እንጠቀማለን እንደዚህ ሳይዝና ከለር ብቻ እናደርገው ይሄን ኮፒ አድርገን ለሁሉም እናርጋቸው ወይም ሁለት ቦታ ላይ እንጨምረው አንድ ሌብል አናዘር ሌብል ሁለቱ ቦታ ላይ አፕላይ አድርጋለሁ ሌላው አፕላይ አድርጉም ይሄ ሞር ስፔሲፊክ ነው ሁሉም ላይ በዚህ መልኩ እንሄድና አድካሚ ነው የተወሰነ ዲፈረንሺየት ማድረግ ስንፈልግ ሬድሊ የምንጠቀምበት ሜካኒዝም ነው ነው ሪፍሬሽ አድርጉት ይሄው ይሄን ይመስላል እቺን ብቻ እነዚህን ሁለቱን ኤሌመንቶች ብቻ ሞዲፋይ አደረግናቸው ማለት ነው አንድ ፕሮፐርቲ ልጨምርለት weight bold ይችን ዝም ጋር ልጨምራት ኮፒ and ዝም ጋር እንደዚህ ይሄን ይመስላል ኦኬ በዚህ ቪዲዮ ያየነው በቀጥታ የኤችቲኤምኤል ኤሌመንት የኤችቲኤምኤል ፔጃችን ላይ CSSን እንዴት አፕላይ ማድረግ እንደምንችል ነበር CSSን በሶስት መንገድ ተጠቅመናል በኢንተርናል CSS በኤክስተርናል CSS እና በኢንላይን CSS አይተናል የዛሬው የዚህ ቪዲዮ ትሬኒንግ እዚህ ጋር ያበቃል እዚህ ጋር እናውቃ አብራችሁን ስለቆያችሁ በጣም እናመሰግናለን በሚቀጥለው ቪዲዮ ቱቶሪያል እስከምንገናኝ ድረስ መልካም ጊዜ Thank you. Keep in touch, please. Thank you very much.